መቀመጫቸውን ኢትዮጵያ ላደረጉ የሀገራት አምባሳደሮችና ዲፕሎማቶች በትግራይ ክልል ወቅታዊ ሁኔታ ዙሪያ መግለጫ ተሰጥቷል። መግለጫውን የሰጡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከውጭ ጉዳይ ሚኒስትር ዴኤታው ሬድዋን ሁሴን ጋር በመሆን ነው። መግለጫው አምባሳደሮቹ መንግስት በትግራይ ክልል በተናጠል ባወጀ የተኩስ አቁም ውሳኔ ላይ ተገቢውን መረጃ እንዲይዙና ግንዛቤ እንዲፈጥሩ የሚያስችል ነው ተብሏል። ሀቢብ መሐመድ ተጨማሪ መረጃ ሊያደርሰን በዚህ ጉዳይ በቀጥታ መስመራችን ላይ ይገኛል። ሀቢብ እንዴት ውለሃል? በመግለጫ የተነሱ ነጥቦች ምንድን ናቸው? አመሰግናለሁ ኃይለ ኢየሱስ። እንግዲህ ዛሬ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መቀመጫቸውን አዲስ አበባ ላደረጉ የተለያዩ ሀገራት አምባሳደሮችና ዲፕሎማቶች መንግስት ስለወሰደው የተናጠል የተኩስ አቁም እርምጃ በትግራይ ክልል ማለት ነው በማስመልከት መግለጫ ሰጥተዋል። ይህን መግለጫ በማስመልከትም እንግዲህ የተለያዩ ሀገራት አምባሳደሮችም መግለጫውን ተከታትለዋል። እንግዲህ በትግራይ ክልል መንግስት የወሰደውን የተናጠል የተኩስ አቁም እርምጃ በማስመልከትም ሚኒስትሩ እንዳብራሩት ማለት ነው ከጅምሩ ጀምሮ የፌዴራል መንግስት በትግራይ ክልል ሕግን የማስከበር እርምጃ ለመውሰድ ያስፈለገበት አበይት መንስኤም የህወሓት ቡድን የሀገርን ድንበርና ሀገርን በሚጠብቀው የመከላከያ ሰራዊት ላይ በወሰደው እጅግ ዘግናኝ የሆነ የጥቃት መሆኑን ተከትሎ መንግስት የወሰደ እርምጃ መሆኑን ገልጸዋል። ከዚያም በተያያዥ እንግዲህ የህግ ማስከበር እርምጃው ከተጀመረ ጊዜ አንስቶም በክልሉ የከፋ ሰብአዊ መብትና የሰብአዊ መብት ቀውስ እንዳይከተል መንግስት ከፍተኛ ጥረት ሲያደርግ የቆየ መሆኑንም ገልጸዋል። እንግዲህ ሚኒስትሩ በመግለጫቸው እንደነገሩትም ለውጡን ተከትሎ ባለፉት 3 ዓመታት በተለይ የህወሓት ቡድን የተለያዩ የግጭት ተግባራት ላይ ተሰማርቶ የቆየ መሆኑንም ለዲፕሎማቶቹ ገልጸውላቸዋል። ይህም እንግዲህ መንግስት የቲፒኤልኤፍን ቡድን ከዚህ ግጭት ተግባሩ ለማስቆም በአጭር ጊዜ በወሰደው ህግን የማስከበር እርምጃ በጦርነት ማለት ነው አሸንፎ ለጊዜው የተያዘውን የአጭር ጊዜ ግብ የነበረውን ህግን የማስከበር እርምጃ ግብ መምታቱን ገልጸዋል። በዋናነት እንግዲህ በክልሉ በተፈጠረ የጸጥታ መደፍረስ ምክንያት እና የሰብአዊ አገልግሎቶች በማስፈለጋቸው ምክንያት በተለይ ባለፉት 3 ወራት መንግስት የመጨረሻ አቅሙ ተጠቅሞ በክልሉ የሰብአዊ አገልግሎቶችን ሲያከናውን የነበረ መሆኑንና ይህም በአንዳንድ ዓለም አቀፍ ተቋማትም የተሳሳተ ግንዛቤ ሲሰጥ የቆየ መሆኑንም እንዲሁ ገልጸዋል። ነገር ግን መንግስት በወሰደው እርምጃም በተለያየ ዓለም አቀፍ ተቋማት ላይ ሲነሳ የነበረው ሞቀሳ መቀነስ መቻሉን ተናግረዋል። እንግዲህ አሁንም ቡድኑ በሚፈጥራቸው የተለያዩ የጸጥታ ጫናዎች ምክንያት የሰብአዊ መብት አገልግሎት ላይ የተሰማሩ የመንግስት አካላት የሰብአዊ መብት ድርጊታቸውን በሚገባ ለማድረስ መቸገራቸውንም ገልጸዋል። ይባስ ብሎ እንግዲህ በተለይ በትግራይ ክልል የሚገኙ አርሶ አደር ዘር በመዝሪያው ወቅት ጠብቀው ቡድኑ ከዘር የመዝራት ድርጊቱን በሚገባ እንዳያከናውን ጫና መፍጠራቸውን ተከትሎ መንግስት የተናጠል የተኩስ አቁም ውሳኔውን ለመወሰን መገደዱንም ገልጸዋል። በተጨማሪ እንግዲህ ቡድኑ በክልሉ ያሉ የመሰረተ ልማት አውታሮቹንም እንዲሁ የጥቃት ዓላማ አድርጎ የሚንቀሳቀስ መሆኑንና ይህም የሰብአዊ መብት አገልግሎት አሰጣጥ ሂደቱን እጅግ አድካሚና እንዳረገውም እንዲሁ ገልጸዋል። እንግዲህ በተለያዩ አንዳንድ የዓለም አቀፍ ተቋማትም ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩትን ይህንኑ የመንግስት የተናጠል የተኩስ አቁም እርምጃ መንግስት የወሰደው በትግራይ ክልል ያለውን ሕዝብ በረሃብ ለመጉዳት ነው የሚለው ፈጽሞ የተሳሳተ መሆኑንም እንዲሁ ለዲፕሎማቶቹ ገልጸውላቸዋል። አጠቃላይ የተሳሳተ ግንዛቤ ያላቸው የዓለም አቀፍ ተቋማትም ይህንን የመንግስትን አጠቃላይ ሂደቶች ተገንዝበው በቀጣይ ከመንግስት እርምጃ እንዲሆኑ ሚኒስትሩ ጥሪ አቅርበውላቸዋል ማለት ነው። እንግዲህ ከዚህ በኋላ መንግስት በትግራይ ክልል ለሚከሰቱ የተለያዩ ጥፋቶች ተጠያቂውን ቲፒኤልኤፍ እና የቲፒኤልኤፍ ቡድን መሆኑን ህዝቡ እንዲገነዘብ ይሄ የተናጠል የተኩስ አቁም ስምምነት መወሰዱን ተናግረዋል ማለት ነው። ሚኒስትሩ ያለው መረጃ ይሄ ነው። ኃይለ ኢየሱስ። ሀቢብ መሐመድ ለዘገባው ከልብ አመሰግናለሁኝ።